የሩሲያ ክልል ሊጣስ ነው። ዩክሬን መጥፊው አደረሰም። ሩሲያ ጮሃ አስጠነቀቀችም። ሩሲያ ስለ ጦርነቱ ሳምንታዊ መግለጫ ሰጥታለች። መግለጫውን የሰጡት የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ማሪያ ዛካሮቫ ናቸው። ማሪያ በመግለጫቸው ሩሲያን በቀጥታ ለመምታት ምክር እየተደረገ እንደሆነ ሩሲያ ሰምታለች ብለዋል። ነገሩ እውነት ነው። ሩሲያ በመግለጫዋ ዩክሬን እስከዛሬ ደፍራ ሙከራ የማታውቀውን ነገር እንድታደርግ ከአሜሪካ ክፉ ምክር ተሰጥቷታል። የዚህ ክፋት ምንጭ አሜሪካ እንደሆነች ነው ሩሲያ ያሳወቀችው። ክፋቱ ዩክሬን በተሰጧት መሳሪያዎች በቀጥታ የሩሲያን ግዛት እንድትመታ ነው የተመከረው። ማሪያ ዛካሮቫ በመግለጫቸው አሁንም እንደግመዋለን አሉ። አሁንም እንደግመዋለን፣ አሜሪካ በዩክሬን ጦርነት በደም የተነከረ እጇን ማስገባቷን ቀጥላለችም። ለዩክሬን መሳሪያ በግፍ እያቀረበችላት ነው። የተደራጀ ወታደራዊ መረጃ እያቀረበችላት ነው። ይህንንም እናውቃለን። ወታደራዊ መረጃዎቹን ማቅረብ ብቻ አይደለም፣ በዩክሬን ጦር የሚደረጉ ኦፕሬሽኖችን ታቅዳለችም። ከዚህ በተጨማሪ የዩክሬንን ወታደሮች ታሰለጥናለችም። አሁን አሜሪካ ከመቼውም ጊዜ በላይ በጦርነት ውስጥ በቀጥታ ተሳታፊ እየሆነች ነው ነበር ያሉት ቃል አቀባዩዋ። አሁን ደግሞ ይባስ ብላ አሜሪካ ዩክሬን የሩሲያን ድንበር ጥሳ ጥቃት እንድትፈጽም እየሞከረች ነው ያሉት ቃል አቀባዩዋ፣ ይህ ቢሆን ምን ሊፈጠር እንደሚችል ቀደም ብለን የሰጠነውን ማስጠንቀቂያ ዞር ብላችሁ ተመልከቱ ብለዋል። ሩሲያ ከዚህ ቀደም አንዲት የሩሲያ ግዛት በዩክሬን ብትመታ ዩክሬን ብቻ ሳትሆን ሩሲያን የመታውን መሳሪያ የላከችው ሀገር ጭምር ወደ ድንጋይ ዘመን እንደሚለወጡ ተናግራ ነበረም። ሩሲያ ያለችውን ከማድረግ እንደማትመለስ ያለፉት አንድ ዓመታትን መለስ ብሎ መመልከት ይቻላል። ታዲያ አሜሪካ የምታቀርበው ሰበብ አላጣችም። አሜሪካ ናት ይህንን የምትለውም ዩክሬን አለችም። ዩክሬን ጥቃት እንድትፈጽም የመመክራት ክሪሚያ ላይ ነው። ክሪሚያ የራሷ ግዛት ነበረችም። በ2014 ወደ ሩሲያ የተቀላቀለች ግዛት ነችም። ክሪሚያ የሩሲያ አካል ለመሆኗ እስካሁን ድረስ በዓለም አቀፉ ተቋማት ዘንድ እውቅና አልተሰጠም። ስለዚህ ዩክሬን ክሪሚያ ላይ ጥቃት ብትፈጽም በራሷ ግዛት ላይ በሚገኘው የሩሲያ ጦር ላይ እንጂ በሩሲያ ሕገ ግዛት ላይ ጥቃት ፈጸመች አይባልም ነው የምትለውም። ምዕራባውያኑ የሩሲያን የልብ ምት እየለኩ ጦርነቱን የሚቆጣጠሩበት መንገድ እጅግ የሚያስገርም ነው። አሁን ዩክሬን በክሪሚያ ላይ ጥቃት ብትፈጽምና ሩሲያ አውዳሚ የጦር መሳሪያውን አውጥታ የማትተኩስና የምትለሳለስ ከሆነ ቀጣይ ዩክሬን ሞስኮ ላይ በቀጥታ እንድትተኩስ ያደርጓታል። ይህንን ማድረግ የሚያስችላትን ሚሳኤል ደግሞ ያስታጥቋታል። ዩክሬን የሩሲያን ግዛት አልፋ ከተሞቿ ላይ ጥቃት ብትፈጽም ሩሲያ ሙሉ ጦርነት አውጃ በኒውክሌር ጭምር አጣድፋ የቆሳሰለችውን ዩክሬን እንደምትጨርሳት ሳይታለም የተፈታ ሀቅ ነው። ምዕራባውያኑ ሩሲያን እያለሳለሱ ማዳከምና መምታት ነው የሚፈልጉትም። ዛሬ ክሪሚያ ስትመታ ሩሲያ ዝም የምትል ከሆነ ነገ ሴንት ፒተርስበርግና ሞስኮ ይጋያሉ። የጦር መሳሪያ ድጋፍ ለዩክሬን ሲሰጧት ራሱ መጀመሪያ ላይ ትናንሽና ለውጥ ሊያመጡ የማይችሉ መሳሪያዎችን ነበር የሚያቀርቡትም። በኋላ ግን ቀስ በቀስ ሩሲያን ካላመዱ በኋላ ከባባድ መሳሪያዎችን ለዩክሬን ማስታጠቅ ጀመሩም። ከጠመንጃ ተነስቶ ታንክ ላይ የደረሰውን ድጋፋቸውን በአሁኑ ሰዓት ወደ ጀት ለማዞር እየተንደረደሩ ነው። ሙኒክ ላይ የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስን ጨምሮ ከመቶ በላይ የዓለም አገራት መሪዎች ተሰብስበዋል። የዚህ ስብሰባ ዋና አጀንዳም ይህ ዓመት የፈጀው የዩክሬን ሩሲያ ጦርነት ነው ተብሏል። በዚህ የሙኒክ ስብሰባ አንድም የሩሲያና የኢራን ተወካዮች እንዳይገኙ ተደርጓል። ይህንን የምዕራባውያን ድርጊት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አይን ያወጣ ፍርድ ገምድል ሲሉ ገልጸውታል። ከሰሞኑ ዩክሬን ስንዴ ወደ አፍሪካ እንድትልክ በሚል ስምምነት ተደርሶ የተዘጋው የጥቁር ባህር መስመርም እንዲከፈት ተደርጎ ነበረም። ይህ ጉዳይ አሁን በሙኒክ ስብሰባ ላይ ተነስቶ ነበረም። ምዕራባውያን ስንዴው ወደ አፍሪካን የሚላኩ ቢሉም ወደ አፍሪካ እየመጣ ያለ ስንዴ እንደሌለ ግን ተረጋግጧል። ስንዴ ከዩክሬን በረሃብ ወደ ተጠቁ የአፍሪካ ሀገራት እንዲላክ በሚል የአውሮፓ ህብረት ኮሪደር ያስከፈተ ቢሆንም ስንዴው ግን ወደ አፍሪካ ሀገራት አልተላከም። ስንዴው የተጓዘው ወደ አፍሪካ ሀገራት ሳይሆን ወደ ስፔን ነው። ስፔን ረብጣ ዶላር ለዩክሬን ሰጥታለችም፣ ስንዴውንም ወደ አገሯ አስገብታለችም። መጀመሪያ ላይ ስንዴው ከዩክሬን እንዲወጣ የተደረገው ግን ለአፍሪካውያኖች የሚላክ ነው በሚል ነበርም። ነገር ግን ከአፍሪካውያን ይልቅ የስፔን አሳማዎች ዋጋ አላቸው ተብሎ ስንዴው ወደ ስፔን መላኩንና አሳማዎችም ስንዴውን እየተመገቡ እንደሆነ ኤክስፕሬስ የተባለው የወሬ ምንጭ አጋልጧል። ድርጊቱን ከነሱ አሳማዎች ይልቅ የአፍሪካ ችግረኛ እጅግ ያነሰ ክብር እንዳለው አሳይተውበታል እየተባለም ነው። የየራሳቸው ሸክም ነው፣ ግን የፑቲንን እጅ ለመፍታት የአፍሪካን ችግረኛ ሰበባቸው ያደርጉታል።
በሌላው መስክ ያለው መራሩነት ተመሳሳይ ነው። በርግጥ በዚህ ድርጊት ማፈር ያለባቸው መሸማቀቅ አንገታቸውን መድፋት የሚገባቸው ዛሬም በጦርነት የተጠበሰች ካለች ዩክሬን ስንዴ እንዲገባለት የሚጠብቀውን ህዝብ የሚመሩት አፍሪካውያን መሪዎች ናቸው። ራውያኑ ሚዲያዎች ዛሬ ባወጡት ሪፖርት ሩሲያ ከ40 እስከ 60 ሺህ ወታደሮችን በዩክሬን ጦርነት ላይ አታለች ብሏል። እነዚህ ከ40 እስከ 60 ሺህ የሚሆኑት የሩሲያ ወታደሮች ወይ ቆስሏል ወይ ደግሞ ተገድሏል ነው ያሉትም። ይህንን መረጃ ያወጣችው እንግሊዝ ስለሆነች በሩሲያ በኩል ምኞት ነው ወይንስ ቅዠት ከሚል መልስ ውጪ ምንም አይነት ለመሆኑ የሚሰጥ ማረጋገጫ አይኖርም። ሩሲያ ከሳምንት በፊት እስካሁን ድረስ 6 ሺህ ወታደሮችን በሞት አጥቻለሁ ብላለችም። እንደ አጠቃላይ ከሩሲያ ወገን በኩል የሚወጡት መረጃዎች ከ10 ሺህ የዘለሉ ወታደር እንዳልሞተባት ነው። እስከ 20 ሺህ የሚደርሱ ወታደሮች ግን ጉዳት ሊደርስባቸው እንደሚችል ከሩሲያ በኩል የተገኙ መረጃዎች ያመለክታሉ። ባክሙትን ጥሎ ወደ ኋላ የሸሸው የዩክሬን ጦር ባክሙት በሩሲያ ወታደሮች አስክሬን ተሞልታለች ሲል እንደነገረው ዘ ጋርዲያን ጽፏል። ከተማዋ በሩሲያ ወታደሮች አስክሬን ከተሞላች የዩክሬን ጦር ለምን ሊሸሻል የሚለው ጥያቄ ግን መልስ ያለው አይመስልም። ከተማዋ ለወራት ከፍተኛ ውጊያ የተደረገባት በመሆኑ በአስክሬን መሞላቷ ግልጽ ነው። አስክሬኑ የየትኛው ተዋጊ ነው የሚለውን የሚያውቀው ግን አሁን ከተማዋን በእጁ ያስገባው ኃይል ብቻ ነው። ሩሲያ አሁን የባክሙትን ጉዳይ ተወት አድርጋ ወደ ሌሎች ከተሞች ፊቷን አዙራለችም። ሩሲያ ካርኪቭ የተባለችውን የዩክሬን ትልቅ ከተማ በሚሳኤል ጎርፍ መብላት ጀምራለችም። ሩሲያ ጦርነቱን የጀመረችበትን ዓመት የሚሳኤል ርችት ወደ ዩክሬን ከተሞች በመተኮስ እያከበረችው ትመስላለችም። በተለይ ሰሜናዊ ካርኪቭ በሚሳኤል እየነደደች እንደሆነ የዜና ምንጮች እየተቀባበሉት ነው። በጥቃቱ በርካታ መኖሪያ ቤቶች ጭምር እየነደዱ እንደሆነ ተነግሯል። ሩሲያ ዛሬ የጀነራል ለውጥ ማድረጓም ተሰምቷል። ሌተናል ጀነራል አንድሬ ሞርዲቬቼቭ ጀነራል አሌክሳንደር ላፒንን በመተካት የማዕከላዊ ወታደራዊ ዕዝ አዛዥ ሆኖ መተካታቸውን የሩሲያ መንግስት አስታውቋል። ቀደም ሲል ጀነራል ሞርዲቬቼቭ የ8ኛው ልዩ ኮማንዶና ታንከኛ ሰራዊት አዛዥ ሆነው በሪዮፖል የተደረገውን ውጊያ ሲመሩ እንደነበር ይታወቃል። ሩሲያ በአዲሱ ጥቃቷ የሞልዶቫን አየር ክልል ልትጠቀም እንደምትችል ተነግሯል። ይህ ጉዳይ ያስጨነቀው የዩክሬን መንግስት ሞልዶቫን በአስቸኳይ አየር ክልልሽን ዝግልኝ ብሏታል። ሞልዶቫ የአየር ክልሏን ዘግታለችም። የሩሲያ ሚሳኤሎች በሞልዶቫ በኩል እያቋረጡ አዳዲስ የዩክሬንን ያልቆሰሉ ከተሞች ሊያቃጥሉት እየተዘጋጁ ነው ተብሏል። በእርግጥ ሩሲያ ዘመናዊ መሳሪያዎቿን በተለይም ደግሞ ጀቶቿን ከተጠቀመች የሞልዶቫ አየር ክልል መጣስ አለመጣሱን እንኳን አያውቅም። ምክንያቱም በተለይም ጀቶቹ ስውርና ከራዳር ውጭ የሚንቀሳቀሱ በመሆናቸው ነው። በተመሳሳይ ሃይፐርሶኒክ ሚሳኤሎችን ከተጠቀመች እንዲሁ ከራዳር ውጪ ስለሆኑ ማንም ሊከሳት አይችልም። ዘለንስኪ ለሞልዶቫ ፕሬዝዳንት በላከው መልእክቱ ፑቲን ሊወራችሁ ተዘጋጅቷል ሲልም ገልጾላችኋል። ሞልዶቫ ግን በዩክሬን ላይ የራሷ አሮባት የሰው ታማስላለች ስትል የተረተችባት ይመስላል። ሩሲያ ልትወርሽን የሚለውን የዘለንስኪን ማስጠንቀቂያ ውሸት ነው ብላ አጣጥለዋለችም። ሞልዶቫ ከዚህ ቀደም ልክ እንደ ዩክሬን ሁሉ የታላቋ ሶቪየት ህብረት አንድ ግዛት እንደነበረች ይታወቃል። ሩሲያ ጦርነቱን ወደ ጎረቤት አገራት ልታሰፈው ትችላለች የሚለው ፍርሃት አይሏል። ፊንላንድ በአስቸኳይ የኔቶ አባል መሆን አለብኝ እያለች የምትገኘውም ለዚሁ ነው። አሁን ሩሲያ ፊቷን ወደ ቤላሩስ አዙራለችም። በቤላሩስ በኩል ዩክሬንን ከጀርባ ለመቁረጥና እጅ እንድትሰጥ ለማድረግ አስባለች ነው እየተባለ ያለው። በአሁኑ ሰዓት የቤላሩስና የሩሲያ ፕሬዝዳንቶች በሞስኮ እየተወያዩ ይገኛሉ። የሁለቱ መሪዎች ስብሰባ 2023 ከገባ ወዲህ የመጀመሪያ ነው። እንደተጠበቀው የሁለቱ ሀገራት መሪዎች በህብረቱ ግዛት ማዕቀፍ ውስጥ ስለ ስትራቴጂካዊ አጋርነትና የአንድነት ትብብር ይነጋገራሉ። ቀደም ሲል እንደተዘገበው በ2022 ፑቲንና ሉካሼንኮ ቢያንስ 10 ጊዜ ተገናኝተው ደህንነትን ጨምሮ በጉዳዩ ላይ ለመወያየት አዘውትረው ይደዋወሉ እንደነበር ተዘግቧል። እንደሚታወቀው ሩሲያ የኒውክሌር መሳሪያዎቿን ሳይቀር ወደ ቤላሩስ ያጓጓዘችው ከወራት በፊት ነበረም። ሩሲያ ወደ ኋላ የምትመለስ አትመስልም። ምናልባትም የጦርነቱን አድማስ አስፍታ የመቀጠል ውሳኔ ላይ ደርሳለችም። ሰላም ለዓለማችን ይሁን። አበቃን። ሰናይ ጊዜን ተመኘን።